የኢትዮጵያ ብሔራዊ ምርጫ ቦርድ ከቀጣዩ ሳምንት ጀምሮ የመራጮች ትምህርት መስጠት ጀምራለሁ ብሏል። ለዚሁ የሚረዱም ከ16000 በላይ መልእክቶች ተዘጋጅተዋል ያለ ሲሆን ትምህርቱ በሁሉም የንግድና የሕዝብ መገናኛ ብዙሃን እንዲሁም ደግሞ የማህበረሰብ ራዲዮ ጣቢያዎች ይተላለፋልም ተብሏል። ቦርዱ ይህንን ያለው ከፖለቲካ ፓርቲዎች ጋር እስካሁን ባከናወናቸውና በቀጣይ መከናወን ከሚገባቸው የምርጫ ተግባራት ጋር በተያያዘ ከፖለቲካ ፓርቲዎች ጋር ምክክር ባደረገበት ጊዜ ነው። በዚሁ ጊዜ የቦርዱ የተለያዩ ክፍል ባለሙያዎች የተከናወኑ ስራዎችን በዝርዝር ለፓርቲዎቹ ያስረዱ ሲሆን በወቅቱም ቦርዱ የመራጮች ትምህርት ለሚሰጡ 115 የሀገር ውስጥ ሲቪክ ማህበራት እውቅና መስጠቱንና ከነዚህ መካከልም ለ64ቱ የምስክር ወረቀት መስጠቱንም አስታውቋል። ከዚህ ባሻገር የአውሮፓ ህብረትና የአሜሪካ የልማት ተራድኦ ድርጅትን የመሳሰሉ ዓለም አቀፍ ተቋማት በታዛቢነት እንዲሳተፉ ከውጭ ጉዳይ ሚኒስቴር ጋር እየተሰራ ነው ብሏል። የምርጫ ክልልና ጽህፈት ቤቶች የማደራጀት እንዲሁም ደግሞ የቁሳቁስ ስርጭትም እየተከናወነ መሆኑም ተገልጿል። በውይይት መድረኩ ላይ የተገኙ የፖለቲካ ፓርቲዎች ስለ ምርጫ አስፈጻሚዎች በተለይ ደግሞ ከማዕከላዊ ስታቲስቲክስ ኤጀንሲ ስለተመለመሉ አስፈጻሚዎችና ከፓርቲዎቻቸው እንቅስቃሴዎች ጋር የተያዙ እንዲሁም ደግሞ ሌሎችም ጥያቄዎችን አንስተው በቦርዱ አመራሮችና ባለሙያዎች ምላሽ ተሰጥቶባቸዋል። ሪፖርተራችን ኤርሚያስ በጋሻው ከምላሾቹ መካከል የተወሰኑትን እንደሚከተሉ አሰናድቷቸዋል። በነገራችን ላይ አንዳንዶቻችን ይህን ኃላፊነት ከመውሰዳችን በፊት ባክግራውንድ ለመስጠት ብዬ ነው። ምርጫ አስፈጻሚ መመልመል ወይም የተማረ የበቃ የፖለቲካ ፓርቲ አዝማሚያ የማያሳይ የስነ ምግባሩን የሚጠብቅ እና መርሁንም አፈጻጸሙንም ተረድቶ ሰጥ ለጥ አድርጎ የሚያስፈጽም ሰው መመልመልና ማግኘት በጣም ቀላል ስራ ይመስለን ነበረ፣ ወደ በዚህኛው በኩል እስከምንሆን ድረስ ማለት ነው። ባልደራስም ሆነ ሌሎች ፓርቲዎች እንድታውቁት አታውቁትም ማለት አይደለም፣ ግን ምናልባት እንደው እንድታጤኑት ማለት መርጣለሁኝ። በእነዚህ የምርጫ ጣቢያዎች በ50 ሺህ እና ከዛ በላይ በሚሆኑ ጣቢያዎች ተሰማርተው በየመንደሮቻችን፣ በየጎጦቻችን፣ በየቀበሌዎቻችን ምርጫን ሊያስፈጽሙ የሚችሉ የተወሰነ የትምህርት ደረጃ ያላቸው፣ ፈቃደኝነቱ ያላቸው፣ ትሬኒንግ ተቀብለው ያንን በሰለጠኑት መሰረት ሊያስፈጽሙ የሚችሉ የህብረተሰብ ክፍሎች በጣም ውሱን ናቸው። ስለዚህ እንደ ፖሊሲ የወሰድነው ነገር ምንድን ነው? ያሉትን ባለሙያዎች ከያሉበት ፈልገን እንመለምላለን። በሲኤስኤ በኩል የተመለመሉትን እንዳለ አይደለም የወሰድናቸው። በእኛ በኩል ደግሞ የምንመለምልበት የራሱ ክራይቴሪያ ያለው ከምርጫ ጋር የተያያዘ እያንዳንዱን ሰው ከፓርቲ ጋር ያለውን ግንኙነት፣ የትምህርት ደረጃውን፣ የሰራውን ስራ፣ አካባቢውን ለመስራት ፈቃደኛ መሆኑን፣ በእናንተ ደግሞ በፓርቲዎች አቤቱታን መነሻነት ከዚህ ቀደም በምርጫ ማስፈጸም ስራ ሰርታችኋል አልሰራችሁም ብለን ከዚህ ቀደም የሰሩትን እና ምናልባትም ብዙ አቤቱታ የነበረባቸውን ሰዎች ላለማካተት ብለን ራሱን የቻለ ወጥ አሰራር ዘርግተን ራሳችንን ቤት ያደረግናቸው እዚህ ቦታ ላይ እዚህ ከተማ ላይ ቢሮ ተዘግቶብናል ሲባል ትንሽ አስቸጋሪ ነው ለመከታተል። ስለዚህ ያንን ከተማ ብቻ መጥቀስ ሳይሆን ቀበሌውንም ቤት ቁጥሩንም መጥቀስ ለክትትል መፍትሄ ለመስጠት ያመቻል በሚል ነው ዝርዝር ነገር ውስጥ ለመግባት የተገደድ ነው። ይሄንን ደግሞ በጊዜው ኮሚኒኬት አድርገናል። የኦነግን አቤቱታ እኛ እና ገዢው ፓርቲ ሆነን ሶስትዮሽ መድረኩ ለብቻው እንደሚያየው በተደጋጋሚ ለማሳየት እንደሞከርነው ልዩ ትኩረት ሰርተን ይህንን ፓርቲ በአባላቶቹ መካከል የነበሩትን ችግሮች ለመፍታት ቅድሚያ ሰጥተን ስንሰራበት ከነበረው ሁኔታ አንጻርም መታየት መቻል አለበት። ስለዚህ አሁንም ቢሆን የቀረ የተዘነጋ የተረሳ ነገር አይደለም፣ ልዩ ትኩረት ሰጥተን የምናየውና በሶስትዮሽ መድረኩ ላይ ይሄ ጉዳይ የሚቀርብ መሆኑን ማሳሰብ መግለጽ እፈልጋለሁ። ይህም ከቋንቋ ጋር ተያይዞ በአራቱ ቋንቋ ብቻ ስልጠናዎች መሰጠቱ ሜቢ ሌሎች ሎካል ላንጉጅ ላይ የሚናገሩ ሰልጣኞችን አድሬስ ማድረግ ላይ ክፍተት ሊኖር ስለሚችል በዚህ መልኩ ምን ታስቧል የሚል ጥያቄ ነበር።
ቀደም ለመግለጽ እንደሞከርኩት እነዚህ ስልጣናዎች የሚሰጡት ለባለሙያዎች ነው የምርጫ ለማስፈጸም የተመለመሉ ባለሙያዎችን ነው ኦዲየንስ የሚሆኑ ስልጣናዎቹ ላይ እነዚህ ባለሙያዎች ሲመለመሉ ደግሞ አንዱ ሪኳየርመንት የክልላቸውን ኦፊሻል ላንጉጅ መናገር መቻላቸው ነው ሶ ያንን ቤዝ አድርጎ ነው ስልጣናውን በዛ አግባብ የተደራጀው ስለዚህ በዚህ መልኩ ችግር ያጋጥማል ብለን አናስብም ከዚህ በተጨማሪ የኢትዮጵያ ብሔራዊ ምርጫ ቦርድ በዘንድሮ ምርጫ እጩዎች የሚመዘገቡበትን ዘመናዊ ቴክኖሎጂና መዘጋገብ ሂደቱን በማሳያ ጭምር ለፓርቲዎች ያብራራ ሲሆን የምርጫ ምልክቶች በድምጽ መስጫ ወረቀት ላይ የሚቀመጡት ከዚህ ቀደም ከነበረው በተለየ ሁኔታ በጣን እንደሆነም ተነግሯል ዜናው የኤርሚያስ በጋሻው ነው።